ይሄ ሁለተኛ ኤግዛምፕል ነው። ካንድልስቲክ ካራክተራዊ ስቶሪ ኦፍ ካንድልስቲክን የምናይበት ማለት ነው። ምን ይመስላል የሚለውን እዚህ ጋር እንደምታዩት ሃይ የሆነ ሰፖርት ሌቭል አለ። ይሄ ሰፖርት ሌቭል በጣም ስትሮንግ ሰፖርት ሌቭል ነው። ሶ ምንድነው የምናየው ካንድልስቲክ ካራክተሩን ካየን ከላይ ጀምሮ ያው ስትሮንግ የሆነ ትሬንድ ነው ያለው ማለት ነው ወደታች። ሶ ምንድነው እቺ የመጨረሻዋ ካያችኋት ካንድልስቲክ ቀይዋ ባይንግ ፕሬሸር ወይም ከላይ ፑሽ አድርገውታል ማለት ነው። ገዢዎቹ ፑሽ አድርገውታል ካንድልስቲኩ ማለት ነው። ሶ አረንጓዴ ስትሮንግ የሆነ ካንድልስቲክ መጣ ማለት ነው። ይሄ አረንጓዴ ስትሮንግ የሆነ ካንድልስቲክ ምንድነው እሱ ኮንፈርሜሽን ከሰጠን ወይም እርግጥ ባየሮቹ ኢንተረስትድ ሆነው ገብተዋል ሙሉ በሙሉ የሚለውን ከሰጠን አፕ ትሬንድ እንሄዳለን ማለት ነው። ሶ ኔክስት ኮንፈርሜሽን እንጠብቅና ኔክስት ካንድሉ ምን ይሆናል የሚለውን እና ኮንፈርሜሽን ከሰጠን ትሬንዱ አፕ ይሆናል ማለት ነው ብለን እንሄዳለን ማለት ነው። ሶ ኤክስትሪም ሌቭል አካባቢ ወይም ሰፖርት ሌቭል አሁን ማዘዝ እንችላለን። አክቹሊ ኤክስትሪም ሌቭል ወይም ሰፖርት ኤክስትሪም ሌቭል ላይ ማዘዝ አንዱ ቤኔፊት ያው እዚህ ጋር እንደምታዩት ኋላ ላይ ሃይ የሆነ ሪጀክሽን አለ። በጣም ብዙ ሪጀክሽን ያ ማለት እዚህ ጋር ያሉ ሰፖርት ሌቭሎች በጣም ጠንካሮች ናቸው ማለት ነው፣ ወይም ስትሮንግ ናቸው ማለት ነው። ስትሮንግ ሰፖርት ሌቭል አለ ማለት ነው። ሰው ትሬንዱ አፕ እና ዳውን ትሬንድ ነው እንደምታዩት ይወጣል ይወርዳል ይወጣል ይወርዳል። እንትን የለውም ሜጀር ትሬንዱ አፕም ዳውንም ነው። ያው ይወጣል ይወርዳል ይወጣል ይወርዳል። ቅርብ ላይ ያለው ሰፖርት ሌቭል እዚህ ጋር ግን ያለው በጣም ስትሮንግ ነው እንደምታዩት። በጣም ብዙ ሪጀክሽን አለ ላይክ 6 ነው። 6 ሪጀክሽን አካባቢ ተደርጓል ማለት ነው ሊወርድ ሲል ማርኬት። ሶ ይሄ ስትሮንግ ኤክስትሪም ሌቭል ነው ማለት ነው። ስለዚህ ያው እንደምታዩት ኦልሞስት ያው አንድ ደቂቃ ከዚህ በኋላ የሚወርድ አይመስለኝም። ያው ቢወርድም አይደርስም። ሶ ዊን አድርጌያለሁ ማለት ነው $20። ሶ ቴንክ ዩ። ይሄንን ይመስላል ሁለተኛ ኤግዛምፕል።